የመንግስት ኮሚኒኬሽን አገልግሎት የፕሪቶሪያው ስምምነት ከምንም በላይ ተግባራዊ ምላሽ ይፈልጋል ሲል ትናንት ምሽት ራ 3 ቀን 2016 ዓ ም ባወጣው ባለ ስድስት ገጽ መግለጫ ስምምነቱን መሠረት በማድረግ ገዢው ብልጽግና ፓርቲ በትግራይ ክልል ጊዜ ያስተዳድር ዘንድ የሚኖረውን ድርሻ የተወ መሆኑን ገልጿል ጥር 23 ቀን 2016 ዓ ም ባወጣው በዚሁ መግለጫም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የሰላም ስምምነቱን እንዲፈጸም ከአቋም ውጪ ተግባራዊ እንቅስቃሴ አድርጓል እያደረገም ይገኛል ብሏል መግለጫው የፌዴራል መንግስቱ ለሰላም ለፖለቲካ መፍትሄ ና ለትብብር ያለውን አቋም የገለጠው ከፕሪቶሪያው የሰላም ስምምነት በፊት መሆኑንም አስታውሷል የመከላከያ ሰራዊቱ ወደ መቀሌ ከተማ እንዳይገባ የተደረገው ለሰላም እድል ለመስጠት መሆኑን ያስታወሰው የመንግስት ኮሚኒኬሽን ከስምምነቱም በኋላ በንደራሲዎች ምክር ቤት አፈ ጉባኤ የተመራ የተለያዩ የመንግስት ተቋማት አመራሮች ያሉበት ቡድን ወደ መቀሌ መልኩን አክሎ አስታውሷል በፕሪቶሪያው የሰላም ስምምነት መሰረት ገዢው ፓርቲ በትግራይ ክልል የሚኖረውን ድርሻ እንዲተው አስቻይ የሆነበትን ምክንያት የገለጸው መንግስት ኮሚኒኬሽን በትግራይ ክልል ከልዩ ልዩ አካላት ተወጣጠው በጊዜ አስተዳድሩ ውስጥ የሚካተቱ አመራሮች እስኪተዋወቁና እስኪግባቡ ድረስ የትግራይ ህዝብ የችግር ወቅት እንዳይራዘም በማሰብ መሆኑም አስገንዝቧል የመንግስት ኮሚኒኬሽን በመግለጫው የስምምነቱ ተግባራት ላይ ከፖለቲካ መሰል ፍላጎቶችን ባሻገር ከሰላም ስምምነቱ ወዲህ ብቻ የፌዴራል መንግስቱ ለትግራይ ክልል ከ37 ቢሊየን ብር በላይ ድጋፍ ማድረጉን ገልጿል ተፈናቃዮችን በሚመለከት ወደ መደበኛ መኖሪያቸው ለመመለስ እንዲቻል የፌዴራል መንግስት የሚመለከታቸውን አካላት አቀናጅቶ ስራ ይጀምራል ብሏል አከራካሪ ቦታዎችን በሚመለከትም በዘላቂነት ለመፍታት በህገ መንግስቱ መሰረት ህዝበ ውሳኔ እንዲደረግ ጉዳዩ በዋናነት ከሚመለከታቸው ከአማራና ከትግራይ ክልሎች ጋር መግባባት ላይ ተደርሶ እንደነበር ነው ያስታወሰው ይሁን እንጂ በፕሪቶሪያው የሰላም ስምምነት መሰረት ከህወሀት በኩል ታጥቀው ሲዋጉ የነበሩ ታጣቂዎች ወደ ሰላማዊ ህይወታቸው መመለስ ይገባቸዋልም ብሏል ለዚሁ ድጋፍ የሚውል መንግስት የተሃድሶ ኮሚሽን ማቋቋሙን የገለጸው መግለጫው በፌዴራል መንግስቱ በኩል አስፈላጊውን የገንዘብና የሰው ኃይል መመደቡንም አመላክቷል በህወሀት ወንጀሎች እና በፌዴራል መንግስቱ መካከል ከነበረው ጦርነት ጋር የተያያዙ ወንጀሎችን በሚመለከት የፌዴራል መንግስቱ ግላ እርምጃውን እንደወሰደም አስታውሷል። ሌሎች ስራዎችን ለማከናወን እንዲቻል የሽግግር ፍትህ ፖሊሲ ረቂቅ አዋጅ የማርቀቅ ዝግጅቱን ያጠናቀቀ መሆኑን የጠቆመው የመንግስት ኮሚኒኬሽን መግለጫ ለስኬታማነቱ ግን እንደ ሌሎች ክልሎች ሁሉ የትግራይ ክልልም ተገቢውን ሚና መጫወት ይገባዋል ብሏል ለትግራይ ና ለመለ የኢትዮጵያ ህዝብ ሰላም ልማትና ደህንነት ሲባል የፕሪቶሪያው ስምምነት ሙሉ በሙሉ ተግባራዊ በማድረግ የክልሉን እቅዶች ወደ መሬት በሚያወርዱ የክልሉን ህዝብ ችግር በተጨባጭ ለመፍታት የሚያስችሉ ገቢራዊ ነገሮች ላይ ማተኮር አማራጭ የሌለው መፍትሄ መሆኑ የፌዴራል መንግስቱ እምነት እንደሆነ ነው መንግስት ኮሚኒኬሽን በመግለጫው ያስነበበው